ሃይ እንዴት ናችሁ? በዚህኛው ቪዲዮ FRM ሜምበር CRUD ኦፕሬሽን እንሰራለን። የሰብሲቲ ላይ ከሰራ ነው የተለየ ነገር አይኖርም። እዚህ ላይ የተወሰነ ኮንትሮሎቹ በዛ ይላሉ። ሌላ አዲስ ነገር እዚህ ላይ ካስኬዲንግ ኢፌክት አለ። ምን ማለት ነው? ለምሳሌ ሰብሲቲ ሲመጣ በሪጅን ስር ነው። ወረዳም ሲመጣ በሰብሲቲ ስር ነው, which means and customer and member ለመመዝገብ ወረዳን ስመርጥ በወረዳ ስር ሰብሲቲ ይመጣልኛል። ስለዚህ መጀመሪያ ላይ በፎርሙሎድ ሲደረግ ፖፑሌት ማድረገው ሪጅንን ብቻ ነው ማለት ነው። ከዛ ሪጅን ሲነካ ሰብሲቲ ይመጣል። ሰብሲቲን ስነካ ደግሞ ወረዳ ይመጣል። ስለዚህ እቺን ካስኬዲንግ ኢፌክቷን ነው የምንጨምረው። ከዛ ውጭ ያለው ነገር ኦልሞስት ሲሚላር ነው። እዚህ መጀመሪያ ምን እናደርጋለን? ኮዱን እንከፍትና ፔጅ ሎድ ላይ የኤፍአርኤም ሜምበር ኮድ ላይ ማለት ነው። ፔጅ ሎድ ላይ ምን እናደርጋለን? ሪጅንን ፊል ማድረጊያ ኮድ እንጽፋለን። ስለዚህ ለዚህ መጀመሪያ ኤንቲ ፍሬምወርካችንን ነው ኢኤድር ማኔጅመንት ኤንቲቲ የሚባል ኦብጀክት ክሬት እናደርጋለን። ከዛ ሊስት ኦፍ TBL region entity dot TBL regions dot to list ከዛ DDL region dot data source regions ከዛ DDL region dot data value field ID DDL region dot text value field data text value title እዚህ ኮምቦ ቦክሳችንን በዚህ መንገድ ፊል እናደርጋለን። ናው ምንድነው ማረጋው? ይሄ ኮምቦ ሪጅን ሲመረጥ ደግሞ ሰብሲቲን ሙላ ሚል መጻፍ አለብኝ። ስለዚህ ሪጅን የሚባለውን ኢቨንቱ ላይ እንሄድና selected index changed የሚላለው ለኮምቦ ቦክስ ማለት ነው። ስለዚህ እሱ ኢቨንት ውስጥ ገባለው። ናው DDL region ሲሆን የሚመረጠው ይሄንን ኮድ ኮፒ እናደርገውና TBL region ሳይሆን TBL ሰብሲቲ ነው የሚመረጠው። subsidies TBL subsidies now list of subsidies አለኝ። እዚህ ID እና ታይትል ነው። ግን እዚህ ጋር ሁሉንም ሰብሲቲ ሳይሆን ፊልተር ማድረግ አለብኝ። በምንድነው ፊልተር ማድረገው? በተመረጠው ሪጅን, which means እዚህ ጋር መጀመሪያ የተመረጠውን መያዝ አለብኝ። int region id equal to int dot parse ddl region dot selected value ይሄ region id እንሰጠኛል። ስለዚህ እዚህ ጋር dot where እንልና x equal to x dot id equal to region id ማለት ነው። እዚህ ይሄ ሰብሲቲን ይሰጠኛል። ይሄንን ቅድም እንዳደረግነው ሰብሲቲ ፎርም ላይ እንዳደረግነው is post back false ከሆነ ነው ይሄንን ሎድ የምታረገው ብዬ መናገር አለብኝ። እሺ ስለዚህ ይሄ ሪጅን ሲመረጥ በተመረጠው ሪጅን መሰረት ሰብሲቲ ያመጣልኛል ማለት ነው። the same thing ሰብሲቲ ሲመረጥ ደግሞ ወረዳን ማምጣት አለብኝ። ስለዚህ የሰብሲቲን ኮድ ፔስት እናደርግና ሰብሲቲ አይዲን እንይዛለን። DDL ሰብሲቲ ሲመረጥ ከዛ TBL ወረዳ ነው። TBL ወረዳስ ይሄ በአይዲ አይደለም ተሳስተናል። ሪሌሽንሺፕ ስለሆነ ዶት ሪጅን አይዲ ነው ማለት ያለብኝ። ይሄ ደግሞ ዶት ሰብሲቲ አይዲ ወረዳዎችን ሊስት ኦፍ ወረዳ ነው የምታመጣልኝ። ሰብሲቲ አይዲያቸው እንደዚህ የሆነ እዚህ ጋር ሰብሲቲ ነው የምታመጣልኝ። ሪጅን አይዲያቸው እንደዚህ የሆነ ስለዚህ ለተመረጠው ሪጅን በሪጅን አይዲ ሰብሲቲ እናመጣለሁ።
ለተመረጠው ሰብሲቲ በሰብሲቲ አይዲ ወረዳ እናመጣለው ማለት ነው። ስለዚህ ይሄ ሊስት ኦፍ ወረዳ። ኦኬ ስለዚህ እስካሁን ከሰራ ነው የተለየ ነገር ይሄን ያለው። ከዚህ ሌላ ይሄንን ግሪዳችንን ኮለሞቹን ለማሳየት እንዲሆን አድርገን ዲፋይን ማድረግ አለብን። which means እዚህ ቀስቷ ላይ ክሊክ እናደርጋለን ኤዲት ኮለም ከዛ ጄነሬት የሚለውን እናጠፋና ባውንድ ፊልዶችን እንጨምራለን። እዚህ ስንት ኮለም ነው ያለኝ 1 2 3 4 5 6 7 8 እዚህ 8 5 6 7 8 ከዛ የመጨረሻ ሴሌክት ኮለም ደግሞ መጨረሻ ላይ እንጨምራለን። እሺ ከዛ አይ ቲንክ ይሄንን አንድ ሌላ መጨመር አለብኝ 9 ከዛ ወደ ላይ አወጣታለሁ። 9 ያደረኩት አይዲ ስለሚጨመር ነው። እዚህ የመጀመሪያው አይዲ ነው። ዳታ ፊልዱም አይዲ ነው። ሁለተኛው ፉል ኔም ነው። ሄደሩም ፉል ኔም። ሶስተኛው ሪጅን። ስለዚህ ይሄ ሪሌሽንሺፕ ስለሆነ tbl region ዶት ታይትል ነው የምንለው። ሪጅን ይሄ tbl subcity dot title subcity ይሄ tbl ወረዳ dot title ቴክስቱ ወረዳ ነው። ከዛ house number ቴክስቱ house number ነው። ይሄ ዳታ ፎን ነምበር ቀጥሎ ማን ነው ኢሜል አድሬስ እሺ ስፔሊንግ ያው ከዳታቤዝ ላይ ቼክ ማድረግ ካለብን ቼክ ማድረግ አለብን ስፔሊንግ ስህተት እንዳንሰራ። ዛ የመጨረሻው ሜምበርሺፕ ዴት ነው። ሜምበርሺፕ ዴት ቴክስቱ ሜምበርሺፕ ዴት ከዛ ሴሌክት አለኝ ማለት ነው። ይሄንን አውቶ ጄነሬትን ስላጠፋ ነው የኛም ብቻ ኦኬ ስንል ሙሉ ኮለማችንን እዚህ ጋር ያሳየናል ማለት ነው። ኦኬ አሁን እስኪ ሴቭ በተን ደብል ክሊክ እናርግና ሴቭ ስንል ምንድነው የምንሰራው የሚለውን አብረን እናያለን። ከዛ አፕዴት እና ዲሊትን እናንተ ተጨርሱታላችሁ። እድር ኤንቲቲ ኒው ኤንቲቲ ክሬት አደርጋለሁ። ከዛ ሜምበር ስለሆነ tbl ሜምበር አንድ ኢንስታንስ ክሬት እናደርጋለን። ከዛ ሜምበር ዶት እያለን አሳይን ማድረግ ነው። ሜምበር ዶት ፉል ኔም ቴክስት ፉል ኔም ዶት ቴክስት ሜምበር ዶት ሪጅን አይዲ ኢኳል ቱ int ዶት ፓርስ ddl region dot selected value member dot subcity id equal to int dot parse ddl subcity dot selected value member dot warada id equal to int dot parse ddl warada dot selected value ከዛ ከወረዳ በኋላ ምንድነው house number phone number member dot house number txt house number dot text member dot phone number txt phone number dot text member dot email address txt email address dot text so የመጨረሻ ምንድነው membership date member dot membership date equal to datetime dot parse
ልክ int.parse እንዳልነው date time ሲሆን ደግሞ ወደ date time parse መደረግ አለበት membership date.text አሁን member ኦብጀክት ላይ የሚያስፈልጉኝን ቫልዩዎች በሙሉ ከቴክስት ቦክሱም ከኮምቦ ቦክሱም አሳይን አድርጌያለሁ አሁን entity.tbl members add ብዬ member እንሰጣለሁ ማለት ነው entity.savechanges there you go okay save ማለት ይሄ ነው እዚህ ይሄንን obviously try catch ውስጥ ማስገባት አለብን ይሄንን ከስተማይዝ እናድርገውና እዚህ ጋር አንድ ሮ እንጨምራለን ሜሴጅ የምናሳይበት ማለት ነው ሮ above okay ከዛችን ሮ select አድርገን merge እናረጋታለን እዚህ ላይ ሜሴጅ የምናሳይበት ሌቭል previous የነበሩ ፎርሞች ላይ ስናረጋ የነበረውን ነው የምናረጋው ሌቭል እዚህ ላይ ኢቨንት ላይ ስላለ ነው ፕሮፐርቲ ላይ ያረጋውና lbl ሜሴጅ ላለ ይሄ just ባዶ እንዳይሆን እንደዚህ ስለዚህ አሁን እዚህ ጋር try catch ላይ successful ከሆነ lbl message.text equal to member saved or registered successfully ካለዛ member save failed ላለው ማለት ነው ስለዚህ በዚህ መንገድ ለአፕዴትም ለዲሊትም እናንተ ተጨርሱታላችሁ ማለት ነው ኖርማሊ ኮዱ የሚያስቸግራችሁ ከሆነ GitHub ፔጃችን ላይ ገብታችሁ ማግኘት ትችላላችሁ ለዚህ ለሜምበር እዚህ ጋር እንጨርሳለን ቀጣይ ፎርሞቹን ደግሞ አብረን እናያለን ማለት ነው ቀጣይ ፎርም የሚሆነው ሜምበር ፋሚሊ ነው ሜምበር ፋሚሊ ኖቲፊኬሽን እና ፔመንትን ስቴፕ ባይ ስቴፕ ተከታታይ ሌሰኖች ላይ እንሰራለን ለዚህኛው ይበቃናል እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን